በፓርላማው የሰብአዊ መብት ንዑስ ኮሚቴ ሰብሳቢ ወይዘሮ ኤሌና ቫሌንሲኖ የተመራው ቀጣው የኮሚቴዎቹ ስብሰባ ተጋባዥ ተናጋሪው የሁማን ራይትስ ዋች ከፍተኛ ተመራማሪ ሚስተር ፌሊክስ ሆርን በኢትዮጵያ ስላለው የሰብአዊ መብት ጥሰትና ስለ ወቅቱ ሁኔታ ንግግር አድርገዋል። ሚስተር ፌሊክስ በኢትዮጵያ የሚካሄደው የመብት ጥሰት የፖለቲካውን ምህዳር በማጥበብ ተቃዋሚዎችን በማሰር መንግስታዊ ያልሆኑ ድርጅቶችን ሚዲያውን በመዝጋት በስልት የሚፈጸም መሆኑን በመጥቀስ ባለፉት ወራት በተካሄዱ ተቃውሞዎች በልዩ ልዩ ክልሎች በተለይ በኦሮሚያ የደረሰው እንግድያ፣ እስራትና ወከባ አስረድተዋል። ይህንን በአሁኑ ወቅት በግልጽ እየተፈጸመ ያለውን መጠነ ሰፊ የመብት ጥሰት የአውሮፓ ህብረት እያየ እንዳላየ ማለፍ እንደማይገባውም በማሳሰብ ህብረቱ በአስቸኳይ ሊያደርጋቸው ይገባል ያሏቸውን ሀሳቦች አቅርበዋል። ዶቼ ቬሌ ሚስተር ፌሊክስን ለህብረቱ ያቀረቧቸውን ሀሳቦች እንዲያስረዱት ጠይቆ ነበር። There are three key recommendations mentioned today. The first one was the need for the EU to push for an independent investigation. አንደኛ የአውሮፓ ህብረት የተፈጸሙ ወንጀሎችን የሚያጣራ ገለልተኛ አካል ወደ ኢትዮጵያ እንዲገባ መግፋት አለበት። ይህም የመንግስታቱ ድርጅት የሰብአዊ መብት ተመልካች ቡድንን ማካተት አለበት። ሁለተኛ ከሰላማዊ ሰልፉ ጋር በተያያዘና ከዚያም በፊት የታሰሩ እንደ በቀለ ገርባ የመሳሰሉትን የተቃዋሚ ፖለቲካ ፓርቲዎች መሪዎችና ጋዜጠኞች እንዲፈቱ ግፊት ማድረግ አለበት። ሶስተኛ መንግስት በንግግር ነጻነት የጣለውን ማዕቀብ እንዲያነሳ በኢንተርኔትና ማህበራዊ ሚዲያ ላይ የጣለውን እገዳ እንዲያነሳ መደረግ አለበት በማለት የኢትዮጵያ መንግስት ከሁሉ በፊት እነዚህን ማሟላት የሚገባው መሆኑን አስታውቀዋል። በአሁኑ ወቅት የኢትዮጵያ መንግስት በዜጎቹ ላይ እየፈጸመ ባለው የሰብአዊ መብት ጥሰት ምክንያት የአውሮፓውያኑ ፖሊሲ የሚቀየር ይመስልዎታል ወይ ለሚለው ጥያቄ ሚስተር ፌሊክስ ይመልሱ። Well, I hope so. I mean, if we don't have a shift in policy, then I think things are going to continue to deteriorate. I mean, ultimately, it's Ethiopia's የካልሆነና የፖሊሲ ለውጥ የማይኖር ከሆነ ግን ሁኔታዎች እየተባባሱ መሄዳቸው የማይቀር ነው። በመጨረሻ ግን የኢትዮጵያን ችግር የሚፈቱት ራሳቸው ኢትዮጵያውያኑ መሆናቸው የሚታወቅ ነው። እርግጥ የአውሮፓ ህብረት የኢትዮጵያ መንግስት የህዝቡን ጥያቄዎች በመመለስ የህዝቡን ቁጣ እንዲያበርድና በትክክለኛ አቅጣጫ እንዲሄድ ሊረዳ ይችላል በማለት ያም ሆኖ ግን የኢትዮጵያውያኑ ችግር የሚቃለለው በዋናነት በራሳቸው በኢትዮጵያውያኑ መሆኑን አስመረውበታል። ሚስተር ፌሊክስ የአውሮፓ ህብረት ከኢትዮጵያ ጋር ያለው ግንኙነት ያልተለወጠና የተለመደው አይነት ቢመስልም ስላለው ሁኔታ በርካታ ውይይቶች እየተካሄዱ መሆናቸውና አማራጭ ሐሳቦችን ያዩ መሆናቸው አንድ አወንታዊ እርምጃ ነው ብለዋል። የአውሮፓ ኮሚሽን ተወካዮች የኢትዮጵያ መንግስት በሰብአዊ መብት በኩል ችግር ያለበት መሆኑን አምነው የልማትና የሰብአዊ እርዳታዎች ግን ለተጠቃሚዎች የሚደርሱ መሆኑን አስታውቀዋል። በህብረቱና በኢትዮጵያ መንግስት መካከል ባለው የሁለትዮሽ ስምምነት መሰረትም ባሉት ችግሮች ላይ የፖለቲካ ውይይቶች የሚደረጉ መሆኑን ገልጸዋል። ሆኖም በስብሰባው የነበሩ የፓርላማ አባሎች ኮሚሽኑን በኢትዮጵያ መንግስት ላይ ለዘብተኛ አቋም እንደሚከተልና ይህም ትክክል እንዳልሆነ በመግለጽ ኮሚሽኑን አምርረው ወቅሰዋል። በብራስልስ የኢትዮጵያ ኤምባሲ ተወካይ ባደረጉት ንግግር በኢትዮጵያ በተለይ በኦሮሞ ህብረተሰብ ላይ አድሎ ይደረጋል መባሉን አውግዘው ኦሮሞዎች የራሳቸው ክልል አስተዳዳሪዎች በሆኑበትና ርዕሰ ብሔሩ ራሳቸው የኦሮሞ ተወላጅ መሆናቸው እየታወቀ የዘረኝነት ችግር አለ መባሉ ትክክል አይደለም በማለት በተለይ የሁማን ራይትስ ዋች ተመራማሪው ሚስተር ፌሊክስ ሆርን ያቀረቡትን አስተያየት ተቃውመዋል። በኢትዮጵያ ያለው ሁኔታ አሳሳቢነትና የአገሪቱ የወደፊት ዕጣ ፈንታ ማነጋገሩ እንደቀጠለ ነው። በነገ ዕለትም እዚህ ብራስልስ ከልዩ ልዩ የአውሮፓ አገሮች የሚመጡ ኢትዮጵያውያን ሰላማዊ ሰልፍ በማድረግ ለህብረቱ የውጭ ግንኙነት ክፍል ጥያቄዎቻቸውን እንደሚያቀርቡና መልእክተኞቻቸውም በግንባር ቀርበው ከባለሥልጣናቱ ጋር እንደሚወያዩ ታውቋል። ገበያው ንጉሴ ለዶቼ ቬሌ ራዲዮ ብራስልስ።